ሰላም ጤና ይስጥልን እንደምን አላችሁ ደብስራት ቲቪ ተመልካቾቻችን የብስራት ስፖርት የቀጠሬ መረጃ ሰዓታችን ነው ተጀምሯል። የመረጃ ሰዓቱን እየመራሁኝ እኔ ዳንኤል መምሩ ከመላው ስቱዲዮ ባለሙያዎች ጋር በመሆን የጋራ ቆይታ የማደርግ ይሆናል። በቅድሚያ የሀገር ውስጥ መረጃ፣ የኢትዮጵያ ፕሪሚየር ሊግ የ8ኛ ሳምንት ሁለት ቀሪ መርሃ ግብሮች ዛሬ ይደረጋሉ። ወላይታ ዲቻ የሊጉ መሪ ለመሆን ፋሲል ከነማን የሚገጥምበት ጨዋታ እጅጉን ተጠባቂ ነው። የመላኩ ወልደሰንበትን ዘገባ መባ ወርቅነህ እንደሚከተለው ታቀርበዋለች። የኢትዮጵያ ፕሪሚየር ሊግ የ8ኛ ሳምንት ጨዋታዎች ዛሬ ቀን 10 ሰዓትና ምሽት 1 ሰዓት ላይ በድሬዳዋ አርቲፊሻል ስቴዲየም በሚከናወኑ ሁለት ጨዋታዎች ፍጻሜያቸውን ያገኛሉ። ዛሬ ከሚከናወኑት ሁለት ጨዋታዎች ታዲያ ወላይታ ዲቻ ከፋሲል ከተማ ጋር የሚያደርጉት ከፍተኛ ትኩረትን ስቧል። ዛሬ በድሬዳዋ አርቲፊሻል ሜዳ የሚደረጉት ሁለቱ ጨዋታዎች በሊጉ የደረጃ ሰንጠረዥ ላይ ለውጥ የሚያስከትሉ ከመሆናቸው ጋር ተያይዞ ጨዋታዎቹ ይጠበቃሉ። በተለይም ደግሞ የፋሲል ከተማና የወላይታ ዲቻ ጨዋታ በብዙ ስፖርት አፍቃሪ ዘንድ ቅድሚያ ግምትን አግኝተዋል። ወላይታ ዲቻ በ13 ነጥብ ሁለተኛ ደረጃ ላይ ይገኛል። የዛሬውን ጨዋታ ማሸነፍ ከቻለ ደግሞ በ16 ነጥብ የሊጉ መሪ መሆን ይችላል። ፋሲል ከተማ በአንጻሩ በ7 ነጥብ በወራጅ ቀጠና ውስጥ መቆየት ግድ ይለዋል። በዚህ ሳቢያም የዛሬ የሁለቱ ቡድኖች ግጥሚያ ተጠባቂ ሆኗል። ባለፉት 3 ቀናት በተደረጉ የሊጉ ጨዋታዎች በሊጉ ምርጥ 4 ውስጥ የነበሩ 3 ቡድኖች አቻ መውጣት እንጂ ማሸነፍ አልቻሉም። ይሄ ደግሞ ለዛሬው ፋሲል ከተማ ተጋጣሚ ወላይታ ዲቻ ሊጉን በነጥብ ልዩነት መሪ እንዲሆን የሚያስችል እድል እንዲፈጠርለት አድርጓል። ወላይታ ዲቻ እስከ 7ኛው ሳምንት ከመቻል ጋር እኩል 13 ነጥብ የነበረው ሲሆን ኤሌክትሪክና ሲዳማን በ1 ነጥብ ይበልጥ ነበር። አሁን ግን በመቻል በአንድ ነጥብ ሲበለጥ ከሲዳማና ኢትዮ ኤሌክትሪክ ጋር እኩል ሆኗል። ስለዚህ በዛሬ ጨዋታ ማሸነፍ ከቻለ ሶስቱም ቡድኖች በ2ና 3 ነጥብ ብልጫ የፕሪምየር ሊጉ መሪ መሆን ይችላል። የቡድኑ አሰልጣኞችና ተጫዋቾችም ይህንን እውን ለማድረግ ጠንክረው መስራታቸውን ለብስራት ቲቪ ተናግረዋል። በተለይም ተጫዋቾቹ ጨዋታውን እንደሚያሸንፉ እየተናገሩ ይገኛሉ። ፋሲል ከተማዎች እንዲሁ አሁን ካሉበት የወራጅ ቀጠና በመውጣት ከመሪዎቹ በቅርብ ርቀት ላይ ለመቀመጥ እነሱም የዛሬውን ጨዋታ ለማሸነፍ ወደ ሜዳ እንደሚገቡ እየገለጹ ናቸው። ለዛሬው ጨዋታ ታዲያ በሁለቱም በኩል ጠንካራ ዝግጅት መደረጉና ጨዋታው በጉዳትም ሆነ በቅጣት የሚቀር ተጫዋች እንደማይኖር ለማወቅ ችለናል። እንደ ሁለቱ ቡድኖች ሁሉ ምሽት ለሚደረገው የስዑል ሽሬና ባህር ዳር ጨዋታን በተመሳሳይ ደረጃ ለውጥ ለማምጣት ይደረጋል። ባህር ዳር ከተማ ይህን ጨዋታ በድል የሚወጣ ከሆነ በ13 ነጥብ ከመሪዎቹ ጎራ የሚቀላቀል ይሆናል። ስዑል ሽሬን በተመሳሳይ የሚያሸንፍ ከሆነ ነጥቡን 10 በማድረስ ከተጋጣሚው ጋር እኩል የሚሆንበትንና ደረጃውን ከፍ የሚያደርግበትን እድል ይፈጥራል። ስለሆነም ሁለቱም በነጥብም በደረጃም ከፍ ሊያደርጋቸው የሚችለውን አጋጣሚ ለመጠቀም ወደ ሜዳ ይገባሉ። ጠንካራ የመሸናነፍ ፉክክርም ያደርጋሉ ተብሎ ይጠበቃል። እናም ዛሬ የሚደረጉት ሁለቱ ጨዋታዎች ጠንካራ ፉክክር ይደረግባቸዋል። ለተመልካችም ሳቢና ማራኪ ይሆናሉ ተብሎ ስለሚጠበቅ በርካታ የድሬዳዋ ስፖርት ቤተሰብ ጨዋታውን ለመታደም ወደ ሜዳ ይገባሉ ተብሎ ይገመታል። በጉዳት ምክንያት ክለቡ ላይ የሚመጡ ጫናዎችን ለመቋቋም ዝግጁ ነን ሲሉ የአርባ ምንጭ ከተማ አሰልጣኝ በረከት ደግሞ ለብስራት ቲቪ ገለጹ። ያንተነህ ታረቀን ዘገባ መባ ወርቅነህ እንዲህ ታቀርበዋለች። አርባ ምንጭ ከተማ ዘንድሮ ፕሪሚየር ሊጉን ከተቀላቀለ በኋላ ባለፉት ጨዋታዎች ጥሩ እንቅስቃሴን እያሳየ የሚገኝ ሲሆን በተለይ ደግሞ ከፕሪሚየር ሊጉ ትልልቅ ቡድኖች ጋር በነበረ ጨዋታ ላይ በደንብ ሲፈተን ተስተውሏል። ከባለፉት ሳምንታት ወዲህ ደግሞ በቡድኑ ላይ እየተሰማ ያለው የጉዳት ዜና በቡድኑ ውጤት ላይ ይበልጥ ተጽዕኖ እንዳይፈጥር በክለቡ ደጋፊዎች ዘንድ ስጋትን ፈጥሯል። በአሁኑ ወቅት በርካታ የቡድኑ ወሳኝ ተጫዋቾች ተጎድተዋል። በዚህ ጉዳይ ዙሪያ ከብስራት ቲቪ ጋር በስልክ ቆይታ የነበራቸው የቡድኑ ዋና አሰልጣኝ በረከት ደግሞ ጉዳቱ በቡድኑ ላይ የሚፈጥረው የራሱ የሆነ ጫና አለው፣ እኛ ግን የግድ ውድድር እስከሆነ ድረስ ባሉን ተጫዋቾች ጨዋታዎችን እናደርጋለን ይላሉ። ያው ጫናዎች ይኖራሉ። እንትን ሁሉ ጊዜ አመቱ መጀመሪያ ላይ የቡድን ስብስብ ከፍ አድርገን የምትዘጋጀው እንደዚህ አይነት ነገሮች ሀብት እንዲሆኑ እንደሚችሉ ይታወቃል። እና ጫናዎች ቢኖሩም በፕሮግራሙ መሰረት ውድድሮችን ማድረግ ስለሚጠበቅብን ያሉ ተጫዋቾችን አዘጋጅተን የጨዋታ ልምድ የሌላቸው ልጆችን ደግሞ የተወሰኑ ነገሮችን እያዩ ለቡድናቸው አገልግሎት እንዲሰጡ በስነ ልቦና ደረጃ እናዘጋጃቸዋለን። ያንን አድርገን የሚገባንን ውጤት ይዘን እንወጣለን የሚል እምነት አለኝ። ምክንያቱም ያው እያንዳንዱ ተጫዋች የቡድን አባል የሆነው በእንደዚህ አይነት ጊዜ የአቋም መውረድ ሲኖር፣ የተለያዩ ነገሮች ሲኖሩ ተክቶ ማገልገል ይጠበቅባቸዋል እና ያንን ማድረግ የሚያስችልም አቅም ስላላቸው ከፍ ያለ ስጋት ውስጥ ይከተናል የሚል እምነት የለኝም። አሁን ላይ የተጫዋቾቹ የጉዳት ሁኔታ ምን ደረጃ ላይ ነው ተብለው የተጠየቁት አሰልጣኝ በረከት ደግሞ ተከላካዩ አበበ ጥላሁን ጀሶ ስላሰረ ሊቆይ ይችላል፣ ሌሎች ተጫዋቾችም በተመሳሳይ ወደ ሜዳ ለመመለስ የተወሰነ ጊዜ ይፈልጋሉ ሲሉ የገለጹ ሲሆን ያላቸውንም ተስፋ ተናግረዋል። አማካዩ ይሁን እንጂ እንዳሻ አሁን ላይ ከጉዳቱ ማገገሙንና ምናልባትም በቀጣይ ከመቻልና ከኢትዮጵያ ቡና ጋር በሚደረገው ጨዋታ ሊደርስ እንደሚችልና የእሱ ወደ ሜዳ መመለስ ለእኛ ጥሩ ነው ብለዋል። አበበ ጥላሁን የእግር መሰበር ስላጋጠመው ጀሶ አስሯል። ስድስት ሰባት ሳምንት ከቡድኑ ጋር አይኖርም። እንደዛው ቻርለስ ሪቫኑ እና ቡታቃም
ከተለየ ጉልበት ጉዳት ስላጋጠማቸው በአጭር ጊዜ መለሳሉ የሚልነት የለኝም። ነገር ግን ይሁን ምናልባት የተረከዘ መናያጋጠመው ከጊዜ ወደ ጊዜ መሻሻሎችን እያሳየ ነው። በየቀኑ ፕሮግረስ አለውና ምናልባት እሱ የመድረስ እድል አለው የሚል እምነት አለኝ። ያ ቢሆን ደግሞ ያለ እገዛ ይሰጠናል እንዲያለው ተጫዋች ከመሆኑ አንጻርና ቅዳሜ ዕለት በፕሪሚየር ሊጉ ወልዋሉን ባሸነፉበት ጨዋታ ላይ ከጨዋታው በፊት ጉዳት እንደነበረበት ሲነገር የነበረው አጥቂው አህመድ ሁሴን በጨዋታው ላይ ተሰልፎ ተጫውቷል። በጨዋታውም ጉዳት አስተናግዶ ከሜዳ ወጥቷል። የምን ያህል ጊዜ ከሜዳ ይርቃል የሚለውን ከባለሙያዎች ጋር ተነጋግረን ወደፊት የምናሳውቅ ይሆናልን ብለዋል። መጠነኛ ጉዳት ነበረበት፣ ግን ደግሞ የግድ በጨዋታው መሳተፍ ይገባው ስለነበረ በተወሰነ መንገድ ትሪት ተደርጎ ነው የገባው። በጨዋታ ላይም ጥሩ ተንቀሳቅሷል። ነገር ግን ሌላ ጉዳት ነው እንደገና ያስተናገደው በጨዋታ ሁለተኛ 45 ላይ። አሁን ሕክምና እያደረገ ይገኛል። ምናልባት ምን ያህል ያሳርፈዋል ወር አክቲቭ አድርጎ ይመልሰዋል የሚለውን ነገር በነገ ነው የምናውቀው። እና መጠነኛ ጉዳት ከዚህ በፊትም ነበረበት፣ ግን በቲሙ አገልግሎት መስጠት የግድ ስለሚጠበቅበት ያንን ነገር ያደረገው በወልዋሎ ጨዋታ። እስኪ የቀጣዩን ጨዋታ ደግሞ የሕክምና ሪፖርት ውስጥ ነው። አሰልጣኝ በረከት በቀጣይ ላሉባቸው ጨዋታዎች ባሉን ተጫዋቾች ጨዋታዎችን ለማሸነፍ እንዘጋጃለን ያሉ ሲሆን በተለይም ደግሞ በ9ኛው ሳምንት ከፕሪሚየር ሊጉ መሪ መቻል ጋር ላለባቸው ጨዋታ ወጣቶቹ ልምድ ካላቸው ልጆች ጋር አጣምረን ለጨዋታው እየተዘጋጀ ነው ሲሉ ገልጸዋል። የእግር ስብራት ያጋጠመው ተጫዋች አለ፣ የጉልበት ጉዳት ያጋጠመው አለ፣ የተረከዝ ጉዳት ያጋጠማቸው ልጆች አሉ እና አጠቃላይ ወደ 6 የሚጠጉ ተጫዋቾች ኦፍ ናቸው። ነገር ግን የቡድን ስብስባችን ታዳጊዎችን ጀምሮ ብዙ ስለሆኑ እነሱን ተክተን ስራውን ማስኬድ ስለሚገባን አሁን እነሱን የሚጠቁ ልጆችን ወደ ጨዋታ እያመጣን እየተዘጋጀን እንገኛለን። በቀጣይ መቻል ጋር ነው የምናደርገው። መቻል ጋር እንደምናደርገው ጨዋታ ባሉ ልጆች ጠንክረን እየተዘጋጀን እንገኛለን። አርባ ምንጭ ከተማ በሰባት ጨዋታዎች 10 ነጥቦችን በመሰብሰብ በሊጉ የደረጃ ሰንጠረዥ 7ኛ ደረጃ ላይ ተቀመጠ ሲሆን በቀጣይ የሚያደርጋቸው ጨዋታዎች ግን በጉዳት ሳቢያ በቡድን ውጤትና አቋም ላይ ተጽዕኖ እንዳይፈጥሩ ተሰግቷል።